ሳውት ማኔጂንግ ዳይሬክተር ነኝ። ይሄንን ማዘጋጀት የጀመርነው ከኦልሞስት 10 አመት ይሞላዋል። ይሄንንም ማድረግ የጀመርነው አርቲስቶችንም ሰፖርት ለማድረግ አርት ላቨሮችም ደግሞ ከአርቲስቶቹ ጋር ተገናኝተው ባርጌን እያደረጉ ያስቀነሱ እንዲገዙ ነው። በዛ ላይ እነሱ አርቲስቶቹ ከሚሸጡትም ነገር ላይ የሆነ ፐርሰንቴጅ ደግሞ ላይክ ቻሪቲ ሰፖርት እናደርግበታለን። በአሁን ያሰብነው ቻሪቲ ሰፖርት እናደርጋለን ብለን ጳውሎስ ሆስፒታል የሴቶችን ሴክሽን ነው። በአሁኑ ለየት የሚያደርገው በፊት ከምናዘጋጀው በፊት ስናዘጋጅ ወደ 30 አርቲስት ነበረ የምናደርገው እና 30 አርቲስቶች በ30 አርቲስቶች ነበር ከ20 እስከ 30 አርቲስቶች በተለያየ ጊዜ እናዘጋጅ ነበር። አሁን ግን 120 በላይ አርቲስቶች ናቸው የተሳተፉበት። ያሁኑን ስናዘጋጅ ከሂልተን ጋር አብረን ሆነን ነው። እንደምታዩት እንደተለያየ በጣም ብዙ አርቲስቶች የተሳተፉበት ነው። ከትልቅ አርቲስቶች እስከ ጀማሪ አርቲስቶች የተሳተፉበት ነው። ገዦቹም ደግሞ የተዘዋወሩ ያዩ የተነጋገሩ ያስቀነሱ በሱ መልኩ ነው። ለልጆችም በዛ ሳይድ ስትገቡ አይታችሁት ከሆነ የልጆች ሴክሽን አለን እና ፌስ ፔንቲንግ የሚጫወቱበት ሴክሽን ሂልተንም በዛ ሳይድ እንትን ይላል ይሸጣል። እና ይሄን ነው የሚመስለው። በየስንት ጊዜ ነው የሚዘጋጀው? በየአመቱ ሁሌ ቀጣይነት አለ። አዎ ቀጣይነት አለው። እንዴት ነው ሰው ታዲያ የመጣ ማየት ብቻ ነው ወይስ ይገዛል? ይገዛል። አሁን በጣም ብዙ እየተሸጠ ነው። አሁን እንግዲህ ጠዋት ነው እንዳየሽው፣ ግን በጣም ብዙ እየተሸጠ ነው። አሁንም እስከ 6 ድረስ አለ። ስነ ጥበብም ሆነ የፈጠራ ስራ በዋጋ ለመተመን እጅግ ይከብዳል። ቢሆንም ግን በሚሊዮኖች የሚቆጠሩ ዶላሮች በጨረታ ለሽያጭ ሲቀርቡ ይስተዋላል። ቅድም እንደሰማነው እንግዲህ በዚህ የስዕል አውደ ርዕይ ላይም የተወሰነ ያህል ፐርሰንቱ ከሚሸጡት ስዕሎች ላይ ማለት ነው ወደ በጎ አድራጎት ድርጅቶች ይሄዳል። እሺ ሰይፉ፣ እዚህ የአርት ሴል ላይ ምን አይነት ቲም ነው ይዘህ የቀረብ? ያው እኔ ብዙ ኤግዚቢሽኖች አሳይቻለሁ ከዚህ በፊትም ላለፉት 20 አመታት፣ ግን አሁን ያለሁበት ቲም ጎይንግ ሆም የሚል ነው። ጎይንግ ሆም ቲም ከከተማ ወጣ ስንል ብዙዎቻችን ከተማ ውስጥ የምንኖር ሰዎች በክራውድድ እና በጭንቀት ውስጥ እና በተለያዩ እንትኖች ውስጥ ነው ፎቆች ውስጥ እንቅስቃሴዎች ውስጥ ነው የምንሆነውና ሁሌ ከእኔ አዲስ አበባ ልጅ ነኝ። ተወልጄ ያደግኩትም አዲስ አበባ ነው። ከከተማ ስወጣ ሁሌ የሚገርመኝ ነገር አለ። ሰፊ መሬት፣ ሰፊ ሰማይ እና ትንንሽ ሰዎች ነው የምናየው እና እሱን ኢንጆይ ማድረግ ጀመርኩና በጣም ይገርመኛል። በጣም ጸጥ ያለ ነው። ትልቅ ስፔስ ነው። ዩኒቨርስ ትልቅ ነው። ትንንሽ ናቸው ወይ የምናያቸው ቤቶች ምናምን። ስለዚህ ይሄ የሚገርም ነገር ነው። የሰው ልጆች ትልቅ ናቸው ግን እንዲህ ደግሞ ከዩኒቨርስ አንጻር ሲታዩ ትንንሽ ናቸው። በጣም ጩጬ ነጥብ ሁሉ እንሆናለን ሁላችንም እና ያንን ሀሳብ ነው ዝም ባለና ሲምፕል በሆነ ሁኔታ ግን ኢትዮጵያዊ በሆኑ ሰዎች አለባበሶች እንቅስቃሴዎች በሙሉ ጎይንግ ሆም ወደ ቤት መሄድ ወደ ራስ መሄድም ነው። ያው ወደ ቤት መሄድ ፍቅር ደስታ ቤት መሆን ሆም ስዊት ሆም ብዙ ነገር የሚባል ነቲንግ ላይክ ሆም እና የሚባል ነገር አለ። ስለዚህ ያን ሆም ቤት የኛ የምንለውን ነገር በኢትዮጵያዊና ብዙውን ኢትዮጵያን በሚወክል ሁኔታ ነው ያቀረብኩት ማለት ነው። እዚህ በጣም ያምራሉ እና አሁን ለአስረኛ ጊዜ ሲዘጋጅ ነው። ስንተኛ ጊዜ ነው የዛሬው? የዛሬው አስረኛ ጊዜ ነው። ወደ ቢግ አርት ሴል ማለት ነው። ቢግ አርት ሴል እና ስንጀምረው ግን በትንሽ ሰዓሊዎች ነበር። በ30 ሰዓሊዎች አካባቢ ነው ቦስተን ደስፓ መንገዱ ሳይሰራ ነበር የጀመርነው። ድንኳን አድርገን 30 አርቲስቶችን ጀመርን። እዛ 2-3 አመት ሰራን። ከዛ ደግሞ ሰሬናድ አርት ጋለሪ ጋር ናዝሬት ስኩል አካባቢ ነው። እሱም እንደዛው በ30 በ40 አርቲስቶች ሰራን። ከዛ አሊያንስ ፍራንሴ ደግሞ ላለፉት 3 አመታት ሰራን እንደዚሁ በትንሽ አርቲስቶች 50 40 የሚሆኑ። አሁን ግን ሂልተን ያው ከሂልተን ጋር በመተባበር ይሄን ቦታ ትልቅ ቦታና ሁኔታ ስላመቻቹልን 120 አርቲስቶች 1200 ስዕል ነው ዛሬ ቀረበው እዚህ ቦታ ላይና አይ ቲንክ ይሄ በኢትዮጵያም ታሪክ የመጀመሪያ ነው እንደምናቀው። በጣም ብዙ የስዕል መርካቶ እንደማለት ነው።
ሁሉ የተለያዩ ቴክኒክ እና ስታይሎች አቀራረቦች ያሉበት የስዕል ስራዎች አሉ። በሳይዝም በተለያየ ሁኔታ ስካልፕቸር አለ፣ ፔንቲንግ አለ፣ ኮላጅ አለ፣ ሚክስድ ሚዲያዎች አሉ፣ ስካልፕ ሁሉም ዲጂታል አርት አለ፣ ፎቶግራፊ ሁሉም የተለያየ አይነት ስታይሎች እና ሚዲየሞች የቀረቡበት ኤግዚቢሽን ነውና ትልቅ ኤግዚቢሽን ነው። ይሄ ደግሞ ትልቅ መሆኑ ራሱ ለኛም በጣም ደስ ብሎናል እንዳዘጋጀው። እንደዚህ አይነት ኤግዚቢሽን ወይም ደግሞ ትሪት መዛጋጀቱ በተለይ ደግሞ ለጀማሪ አርት ሰዎች ምን አይነት አስተዋጽኦ ይኖራል ብለ ተስባለህ? አንደኛ ኤክስፒሪየንስ ካላቸው አርቲስቶች ጋር ስለሚቀርቡም ከነሱ ጋር የልምድ ልውውጥ ማድረግ ይችላሉ፣ መነጋገር ዲያሎግ ማድረግ ይችላሉና ስራዎቻቸው ምን ደረጃ ላይ እንዳሉ፣ ምን ማሻሻል እንዳለባቸው ወይም መለወጥ ካለባቸው አቅጣጫ መያዣ ጊዜ ነው የሚሆንላቸው። ስለዚህ ለነሱ ትልቅ ትምህርት ቤት ነው። እንደ ትምህርት ቤትም ነው፣ እንደ ሾው ብቻ ሳይሆን ጥሩ ትምህርት ቤት ነው። ለወደፊቱ መሄድ ያለባቸው መንገድ እንደሚጠቁማቸው አይ ፊል እንደዛ ነው ማስተባበል። እሺ ሮቤል፣ ምን አይነት ቲም ነው ይዘህ የመጣው እዚህ ስለ ኤግዚቢሽን ላይ? እዚህ ስለ ኤግዚቢሽን ላይ የላሊበላ ቲሞች ነው እዚህ ጋር እንደምታዩት ይዤ የመጣሁት እና ረጅም ጊዜ የሰሯቸው ስራዎች ናቸው እና የላሊበላ ቲሞች ናቸው የኔ ስራዎች። በጣም ነው የሚያማምሩት። ስንተኛ ጊዜ ነው እዚህ ኤግዚቢሽን ላይ ስትካፈል? እዚህ ኤግዚቢሽን ላይ ስካፈል ያው ኤግዚቢሽን ሳይሆን እንደ አርት ፌስቲቫል አይነት ነገር ነው። ለመጀመሪያ ጊዜ ነው የተካፈልኩት እና ያለው ነገር ያው እንደምታየው ነው። በጣም ብዙ ሰዎች መጥተዋል፣ ጥሩ ፕሮሞትም ተደርጓል እና ከተጠበቀው በላይ ነው። እንደዚህ አይነት ትሪት መዘጋጀቱ በተለይ ደግሞ ለጀማሪ ሳለን ምን አይነት አስተዋጽኦ አለው ብለ ተስባለህ? አዎ፣ ለጀማሪ ሳሊዎችም ለነባሮቹም ያው በተለይ ለጀማሪዎቹ ያው ከስቱዲዮና ከጋለሪዎች እንዲሁም ከግላዊ ከሆኑ ኤግዚቢሽኖች ባሻገር እንደ አንድ የስዕል ማሳያ አንድ መጋቢ ነገር ነው ለስዕሉና በደንብ ማለት አሁን ይሄ በአመት አንድ የሚደረግ አርት ፌስቲቫል ነው። በተሻለ መልኩ ደግሞ ሞር የተለያየ ቦታ ላይ በደንብ ከዚህ በተሻለ መልኩ ደግሞ ቢዘጋጅ ለጀማሪዎቹም ለነባሮቹም ሳሊዎች ጥሩ ነገር ነው ብያስባለሁ። ማለት በደንብ እንትን መለመድ አለበት ይሄ ነገር። ስዕል ያው እንደምታውቁ የሚታይ ነገር ነው። ከዛ ባሻገር ደግሞ ሐሳብን በተሻለ መልኩ ማስተላለፍ የሚችል አንድ የስነ ጥበብ ዘርፍ ነው እንደሚታወቀው ማለት ነው። እና በተሻለ መልኩ ደግሞ እንደገና ቢሰራ ቢበዛ ጥሩ ነው ብያስባለሁ ለጀማሪዎቹ ለነባሮቹ። አዲስ አበባ ሂልተን ሆቴል ተዘጋጅቶ የነበረው ዘ ቢግ አርት ሴል ላይ የነበረን ቆይታ ይህ ብቻ አልነበረ። ወደ ቀጣይ ቆይታችን እንለፍ። እሺ እስራኤል፣ ምን አይነት ቲም ነው ይዘህ የቀረብከው ወይም ስዕሎች ስለምንድን ናቸው በዚህ የስዕል ሴል ላይ ማለት ነው? ስዕሎች ያው ከፊል አብስትራክት ነው የሚባሉት። የውስጥ ስሜቴን ራሴን ማጽናናበት እና ራሴን በቃ መገልጽበት ሀሳብ ነው የቀረብኩት። በጣም ነው የሚያማምሩት። ያው እኔ ብዙም አብስትራክት ስዕል ነገር አይገባኝም፣ ግን በጣም ያማምራሉ ሲታይ። አይደሉም ብታያቸው አብስትራክት አሉ። ሙዚቃ አለ፣ የባህላዊ ሙዚቃ አለ። ከፊል አብስትራክት ነበር ያለው? አዎ፣ ከፊል አብስትራክት ነው፣ ሙሉ አብስትራክት አይደለም። እሺ፣ እንዴ ነው በዚህ ስዕል ሴል ላይ ለስንተኛ ጊዜ ነው ስትካፈል? አሁን ለ10ኛ ጊዜ ነው የሚዘጋጀው። ስንተኛ ጊዜ ነው ይሄ? ለ10ኛ ጊዜ ነው። ይድል በማግኘት ነው በጣም ደስተኛ ነኝ። ተደረካው በጣም ለመጀመሪያ ጊዜው ምን አይነት ፊሊንግ አለው? ደስ ይላል? በጣም ደስ ይላል። ያው የልብ ምሴ ራስ በጣም እስካሁን ደስ አልበረደም እና ደስተኛ ነኝ በጣም። አመሰግናችኋለሁ አቅራቢዎቹ ነው። እሺ ሜሮን፣ በዚህ የስዕል ሴል ላይ ምን አይነት ቲም ነው ይዘሽ የመጣሽ ወይም ስዕሎች ስለምንድን ናቸው? እኔ ስዕሎቼ ብዙ ጊዜ ስለ ሴቶች ነው የሚሰራው፣ ግን እዚህ አሁን ይዤ የመጣው ቲም የኢትዮጵያ ካልቸር የሆነ ነው። ለምን የተለያየ ሰው ነው የሚመጣው? ኢትዮጵያ ብቻ አይደለም የሚመጣው። ስለዚህ የተለያዩ ቲሞችን ነው ይዤ የመጣሁት። እዚህኛው ትሬት ላይ ስትሳተፊ ለስንተኛ ጊዜሽ ነው?
አሁን ብዙ ጊዜ ነበር ዝግጅቱ የሆነ አመት አንዴ ቆመ ከዛ ግን ሁሌ እንደተካፈልኩ ነው ማለት 3 4 ጊዜ ባዘጋጁ ቁጥር ካፈላለሁ ጥሩ ምን አይነት አስተዋጽኦ አለው ብለሽ ታስበልሽ በተለይ ደግሞ ለጀማሪ አርት ሰዎች ምን አይነት አስተዋጽኦ አለው ብለሽ ታስበልሽ እንደዚህ አይነት ትርኢት መዘጋጀት እንዴት ነው መበረታታት ያለበት ነው ለምን አንዳንዴ ቤትሽ ነው ስራሽን ይዘሽ የምትቀመጪው ጀማሪም ሆንሽ ፕሮፌሽናልም ሆንሽ ብዙ ጊዜ ስራሽን አውጥተሽ የምታሳይበት ጋለሪ የለም ስለዚህ ለሱ በጣም ይረዳናል እንደገና ፌስ ቱ ፌስ ከገዦች ጋር ትገናኛለሽ ሰው ትተዋወቂያለሽ ብዙ ነገር አለ ዛሬ አይደለም እዚህ ምሰሪ ሁሌም ትሰሪያለሽ ማለት ነው ኦልሞስት አንድ አመት ሶስት አመት ምን ያንቺ ከስተመርስ ካገኘሽ ትሰሪያለሽ ስለዚህ ደግሞ ራሱ አይደለም አንቺ አስተዋውቀሽው ነው ያንን በጣም ያስተዋውቀልናል